አባው ከልብ እናመሰግናለን። ኡስታዝ ወተፈጀከዋል። አላህ
አላህ ከሁለት ፈጠራችሁ ከአደምና ከሐዋ ለሁለት ክፍል ከፈላችኋል። አንደኛችሁን ሀብታም አደረጋችሁ ወይም ደግሞ መልካም ሲሳይ ለገሳችሁ እንድታመሰግኑ፣ ሌሎቻችሁን ደሃ አደረጋችሁ እሱ ላይ ትግስት እንድታደርጉ ወይም ደግሞ እንድትሰብሩዋል። ሀብታም ነው የሚያመሰግን የለም፣ ደሃ ነው የታገዘ የለም። አላህ ያጥፋችሁ ብሎ በዛ ከተፈውስ ተኖር ከቻል ያሉትን ችግሮቻችን እንሻገራለን።
ዛሬ ኢትዮጵያነት እንሽሻገረው በኢትዮጵያነት እንሽሻገር ከሚለው ሐሳብ ወጥተን ኢትዮጵያነትን ራሱ እኛ ተሻገር እቺን ኢትዮጵያን እንድናፍቃትን አገር የበላይ እኩልነት ሁሉም ዜጎች ተስማምቶ ይኖርባት በችግሮቻችን ችግራችን የመጣው በጋራ ችግር ስለሆነ እንዴት አገር እንቀፈው መልካም ነገሮቻችን እንዴት አገር ተደጋግፈን የበለጠ እናሳድገው ብለን አስበን እጅለጅ ተያይዘን መውጣት ስንችል ብቻ ነው ኢትዮጵያ ማሳደግም ወደፊት ሞደል ተሻለ ምናፍቃትን አገር እንድትመጣ ወይ ትናንት እነዛ መልካም አባቶች ጥረዋት ያለፉትን አገር እንደገና መመለስ እንችል ያካል ነገር እኔ ሁልጊዜ እናገራለሁ አረቦች የሚሉት አባባላል አባቶቼ መልካም ናቸው ብሎ በአባቶቹ መልካምነት የሚመጻደቅ ሰው ካለ አዎ ጥሩ አባቶች ነበሩ ግን ምንኛ መጥፎ ልጅ ወልደዋል በምንለው እነሱ መሰል ያልቻለ ማስቸጋገር ስንችል ብቻ ነው እኛ መልካምነታችን ግልጽ ይሄ ይህች አገር ታሪክ ዛሬ የተገኘን እና እናንተ እህቴ ወንድሜ ሁላችንም ይሄ ታሪክ የሚወሰው በእኛ ዘመን ውስጥ ይዘን የሚያለፍነው እኛ ምን ሰራንበት ተብለን የምንጠየቀው ምን አስተላለፍን ተብለን የምንወሰው እኛ ለዚህ መልካም ነገራችንን ለማለፍ ቁርጥ አቋም ግልጽ የሆነ አቋም ይዘን መውጣት አለብንና በዛ ስሜት አሁንም ኢትዮጵያዊነትን ለመሻገር ከፍ ብለን አስበን ሁልጊዜ በከፍታ ስሜት ውስጥ ሁላችንም ተያይዘን ይቻገር አንዱን ጥለን አንዱን የምናነሳባት ሀገር አይደለም። ለሁሉም ኢትዮጵያን ዜጎች እጅ ለእጅ መያያዝ ሲችሉ ያችንና ልማት ኢትዮጵያን እናገኛታለን የጠፋው ማንነትም እናገኛለን ብዬ አስባለሁ። አመሰግናለሁ።